ማክዳ ቁንጮና ስኪታማ ወጣት ሴት ናት። እኔ ምን እንዲውች ልጅ ቢሮዋን እኮ ቤቱ አረጋችሁ ቀኑን ሙላዚው ብታደራሱ ደስ ይላታል። ከመስራትና ከመዝናናት ውጪ ፍቅር አታውቅም። የተደበቅክ ትመስላለህ። ወንድ ልጅ ምን ነው ብቻው መጥፋችል ማለት ነው? ለዚህ ከሸምሽት ገስተ ቤት አጥቶም አጋጣሚዎች ግን ህይወቷን ሊያመሳቅሉት ነው። ፍቅር ባጋጣሚ ሊያገኛት ነው። ስሜን እኮ ስከራ ታቀም ምን ይሰራልኛል ካምባላ ለገኝ እሳት የሆነች ማርኬቲንግ ማናጀር አለች። ድርጅቱን ቀጥ አድርገ ያለች ቅርታቷ ጋር አስተበቀች የሥራ ባልደረባሽ ነው። ታልታሽ ምሽት ነበር ማንቺ እንደዛው መስሎኝ ነበር። ተሳሳ አንደኛ አንቀን ወተኛ ለጫዋታ ግዴ ይገኛ ነሽ ሸለቀይ ሰሞኑን ቢሮ ምንም ስራ መስራት ስማ ወክሮ ነበር ግን በቃ ለቃይም ቢሄ አገባውለት ሽው ምንድን ነው የምናደርገው? ይሰራኛ ማይንሽ ማማለና በፍቅር ውስጥ ደስታ ቢኖርም ችግር ግን አይጠፋም። ማኪ ማክ ተናደሩ አዲስ ቋብ እንዳለን አዴ እሻሚ ዘለ እሷስ ትፈራ እሱ ሲቆራ አጅሬው በመሃል ሩታ መንግስታብ ዮናስ አሰፋ ዳንኤል ገበየው እንዲሁ መቅደስ መለሰና ሲያምረኝ ተሾመ የተሳተፉበት ፍቅር ባጋጣሚ ሶፋ ላይ ተሳሳምን ስማ ተስሟለች ገልጾ ፍቅር ባጋጣሚ አዲስ አዝማኝ የፍቅር ፊልም አጋጣሚውን ማን ይጠቀምበታል?